ያ ልጅ ታለ የልጅ ታለ ማጋሎ መከፈለው ያው ክፍያ ዛን ዲ መጀመሪያ ነው ግራም ይከፈለው አንተ ለምን ደግሞ ትግል ታለህ? እቺ ልጅ ሳምራን ትግል ታለህ? ሳምራን ትግል ደግሞ ስራ ሰጠኝ ብራለሽ ማለት አልኳት እኮ ነኝ ነገር ቆይ ትግል አንዴ ወረገ ተጠቅመለ ቁረጫ ያኛው ልጅ ስለታለ አንድ ልጅ ነበረ ገብቶ ወጣው አንድ ብር መስዋዕት እኔን ሲለምን አይነበረ ወረኛ አሁን በቃ ነው ነው እሱ አንድ ብር ብሎ ነበር ግን ያው 3 ብር ግን ሸንቶ ዝም ብሎ የሚሄድ ሰው የለም አረ ከፍሎ ነው የሚገባው ለማው እንደዚህ ያለ ማክሰው ግን ያው በጣም ከተቸገረ ያው ትረዳለች ከታመመ ምናም ከታመመ ምናም ትረዳለች እሱ እንዲህ ያለ ነው የመጣውና እኔ ግባ ብላ መለምኩት አሪፍ ነው ግን እንትቤት እንደዚህ አገልግሎት ካለ ታንክ ዩ ሺ ሰላም አለ።